ሰላም ደህና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምን ከርማችኋል? ይህ በወቅታዊ ጉዳዮች ላይ የምንወያይበት የልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችን የተለያዩ የፖለቲካ ፓርቲዎችን እዚህ ስቱዲዮ ጋብዘን በተለያዩ ርዕሰ ጉዳዮች ላይ የምንወያይ ነው የሚሆነው። ከፕሮግራሞቻችን ጋር አብራችሁ እንድትቆዩ እንጋብዛለን። እንኳን ደህና መጣችሁ። በቅድሚያ እንኳን ደህና መጣችሁ። እስቲ ከኦቦ ሊበን ልጀምርና ሰሞኑን እንግዲህ አዴፓ መግለጫ አውጥቷል። ያንን መግለጫ እንዴት ያዩታል? ይህንን እድል ስለሰጣችሁን በጣም አመሰግናለሁ። እና መግለጫውን እኔ በሁለት መልኩ ነው የሚያየው። አንደኛ የንዑስ ክብርቶች ጫጫታ ይመስለኛል በአንድ በኩል፣ ምክንያቱም የሚያስተላልፈው መልእክት ዛሬ የተጀመረውን ጎዳና በተጠናከረ ሁኔታ ወደ አንድ አቅጣጫ እንዲጓዝ የሚያግዝ አይደለም። አንደኛ መልኩ ይሄ ነው። ሁለተኛ መልኩ ደግሞ ይሄ መግለጫ በሚወጣበት ጊዜ ለሌሎች የአገሪቱ ብሔርና ብሔረሰቦች የሚያስተላልፈውን ነው መልእክት ነው የማየው። በኢትዮጵያ ውስጥ የተወሰኑ ክፍሎች እኛ ካላስተዳደር፣ እኛ ካልገዛን ሁሉም ነገር ትክክል አይደለም የሚሉ ወገኖች አሉ። ለምሳሌ ይሄ ትራንስፎርሜሽን ወይም ይሄ ለውጥ ግቡን ብመታ አይ ጎል ያስገባነው እኛ አይደለንም፣ ስለዚህ ኳሷ ትውጣና እኛ እንደገና እኛ ኪክ አድርገን ወይም እኛ ኳሷን መተን ጎል ስናስገባ ነው ጎል ነው ብለን የምንቀበለው አይነት ሜንታሊቲ ያለው ሁኔታ ነው። ይህ ለአገሪቱ አንድነት፣ ይህ ለተጀመረው ዲሞክራቲክ ወደ ዲሞክራሲ ለምናደርገው ጉዞ አስተዋጽኦ ያደርጋል ወይ ብለን በምናይበት ጊዜ ኢትስ ቶታሊ ተቃራኒ ነው። ቅራኔዎችን በመፍጠር በነዛ ቅራኔዎች አማካኝነት ቀድሞ የነበረውን የአሲሚሌሽን ፖሊሲ እንደገና ሪፕላንት ለማድረግ ሀሳብ እንዳለው ነው። አርቲክሎቹን አንድ በአንድ ብናነብ አሲሚሌት አድርገን እኛን መምሰል አለበት እንጂ እራሱን መሆን አይገባውም። የኢትዮጵያ ብሔር ብሔረሰቦች እራሳቸው መሆን አይገባቸውም። እኛ ያልነውን ሆነው እኛን መስሎ የእኛን ቋንቋ፣ የእኛን ባህል፣ የእኛን ታሪክ የእኔ ታሪክ ነው ብለው እንዲቀበሉ ኢምፖዝ የሚያደርግ ነው። ይሄ ደግሞ ወደ ቅራኔ ነው የሚያመጣው። እኔ ኦሮሞ ሳልሆን ኢትዮጵያዊ መሆን አልችልም፣ ምክንያቱም የእኔ አይደንቲቲ በኢትዮጵያዊነት ውስጥ ቫሊዩ እና ቦታ ሊኖረው ይገባል። የኦሮሞ ህዝብም እንደዛ ነው የሚያየው። የወላይታ ህዝብም በወላይታነቱ ኢትዮጵያዊ መሆንን ነው የምፈልገው እንጂ ኢምፖርትድ በሆነ ነገር ኢትዮጵያዊ መሆን የሚዋጥ አይመስለኝም። ስለዚህ ይሄ ቅራኔዎችን ይፈጥራል። እነዚህ የተፈጠሩት ቅራኔዎች ደግሞ በሌላ በኩል ለኦሮሞ ህዝብ ከእንቅልፍ ለመንቃት የሚያግዝ ይመስለኛል። ምክንያቱም ኢንዳይሬክትሊ እኔን ካልመሰልክ፣ የኔን ሃይማኖት ካልወሰድክ፣ የኔን ታሪክ ካልወሰድክ፣ እኔን ካልሆንክ ኢትዮጵያ አይደለህም የሚል መልእክት እየተላለፈለት ነው። እና ስለዚህ ከእንቅልፍ ነቅቶ የራስን ጥቅምና የራስን ባህል፣ የራስን ቋንቋ፣ የራስን ታሪክ ጠብቆ የአገሪቱ ዜጋ መሆን የሚያስችል ሁኔታን ነው እኛ መከተል አለብን። ስለዚህ ይሄ ቬሪ ፕሮቮካቲቭ ነው። የጠብ አጫርነት ባህሪ ነው። የትምክህተኝነት ባህሪ ነው። ይሄ ደግሞ ዛሬ ለኦሮሞ ህዝብ ይዋጣል የሚል አመለካከት የለኝም። እና እነዚህ ሰዎች እነዚህ ይሄን አይነት ጽሁፍ የሚጽፉ ሰዎች እንደው ከአንጋፋ ምሁሮቻቸው የሚሰጠውን ምክር ቢሰሙ በጣም ጥሩ ነው። አንድ ጊዜ ፕሮፌሰር መስፍንን ኮት ለማድረግ ፈልጋለሁ። ፕሮፌሰር መስፍን ከጓደኞቻቸው ጋር ሲወያዩ አንድ ጊዜ ከሰው እንደተነገረኝ እንዳነበብኩት አይደለም እና
እንደዚህ አሉ ነው የሚባለው። የኦሮሞ ህዝብ በፊት ከነበሩ ሁኔታ እጅግ በጣም ተለውጧል። አገር ውስጥም እየተደራጀ ነው፣ ውጭ አገርም ጠንካራ ድርጅቶችን እየፈጠረ ነው። ይህ የፈረነው ትውልድ እስከተወለደ ድረስ የኢትዮጵያን አንድነት ለመጠበቅ አብሮ ከነሱ ጋር መስራቱ ይጠቅማል ለሚል አርፍተ ነገር ተናገሩ። ይሄ ጽሑፍ ግን ይህን ምክር ነው የምቃወመው። የአባቶቻችን ታሪክ፣ የአባቶቻችን ገድል የሚል ነገር ነው አለው። የአባቶቻቸው ገድል እኮ የራሳቸው ምሁራን በጻፉት መሰረት ካየ ነው ሰዎችን የመጨፍጨፍ፣ የሰዎችን ንብረት የመቀማት፣ ሰዎችን ለረሃብ በማጋለጥ እነሱ ኢንኮርፖሬሽን እንዳሉት እኔም ኢንኮርፖሬሽን ልበል መሰለኝ፣ እነዚህ በደቡብ ያሉ ህዝቦች በኢትዮጵያ መንግስት ሉዓላዊ አስተዳደር ስር በመጡበት ጊዜ ማአት ሰዎች አልቋል። ለምሳሌ ያህል ብንወስድ ከብቶቹ በሙላ በመዘረፋቸው በጦርነቱና በረሃብ ከ5 ሚሊዮን ኦሮሞ በላይ ነው የጠፋው። እና እነዚህን ሁሉ ሁኔታዎችን እያሳወስን ከበፊቱ ተምረን ወደፊት መጓዙ ይጠቅማል እንጂ እንደዚህ አይነት ፕሮቮካቲቭ የሆነ ጽሑፍ ማውጣት ለእኔ ይበጃል ብዬ አላምንም። እንደው እዚሁ የአዴፓ መግለጫ ላይ የሚታየው ነገር ምንድን ነው? ለሌላ አካል መልእክት ማስተላለፍ የሚመስል ነገር አለ የሚሉ አካላት አሉና እንዴት ነው እርሱ ሲያዩት? አመሰግናለሁ ነም ለድሉ። መግለጫውን እንዳየሁት ከሆነ አሁን አቶ ሊበን እንዳሉት የትንኮሳ ነው፣ ለትንኮሳ የተደረገ ነገር ነው የሚመስለው። ይህም ማለት ምን ማለት ነው? በዚህ አገር ውስጥ አብዮት ነበር፣ በተለይ ኦሮሞ ፕሮቴስት ነበር፣ ብዙ መስዋዕት ተከፍሎበት የሚፈልጉት ዲማንድ አላቸው ኦሮሞዎች። ያንን ትግል አቅጣጫውን ለማስቀየር ግርግር በመፍጠር ከዛ ግርግር ደግሞ ከመሀል የሆነ የፖለቲካ አድቫንቴጅ ለማግኘት የሚሯሯጡ የሚታገሉ አካላት እንዳሉ እናያለን፣ እየታዘብን ነው። ሁለተኛው የምርጫ ነው። ፐብሊክ ኮንሰምፕሽን ለምርጫው እንወክላለን የሚሉትን ህዝብ ቆመንልሃል፣ በአዲስ አበባ ጥቅም እናስጠብቅልሃለን የሚል መልእክት፣ ዘመቻ፣ የምርጫ ዘመቻ አይነት የሚመስል እንቅስቃሴም ይመስለኛል። እኔ እንደገና ሶስተኛ ነጥብ ደግሞ ምናልባት እዛው ኢህአዴግ ውስጥ ፉክክር የስልጣን የወንበር ሊሆን ይችላል ሊኖር ይችላል። ኢህአዴግ ውስጥ ልዩነቶች እንዳሉ አልፎ አልፎ ይታያል። ሌላው ትልቁ ነገር ደግሞ በኦሮሞ ህዝብ ጥያቄ ላይ እነዚህ ሰዎች አሁን አዲስ አበባ ውስጥ አለን የሚሉ ተደራጅተናል፣ አዲስ አበባ ውስጥ የአዲስ አበባ ቻፕተር የሚባለው የዚህ ድርጅት ግሩፕ ከድሮ ጀምሮ ከአያት ቅድመ አያቶቻቸው ጀምሮ ክሌም የሚያደርጉት አዲስ አበባን ክሌም የማድረግ ነው። አዲስ አበባ የእኛ ናት፣ ማንም ጥያቄ ሊያነሳ አይገባውም። አዲስ አበባ የእኛ ናት፣ የአባቶቻችን የቅድመ አያቶቻችን አጽመ ርስት ናት ብለው ክሌም እያደረጉ ነው። የአባቶቻችን ገድል፣ ጀግኖች አባቶቻችን እንደዚህ ያቀኑልንን አገር፣ ያደራጁልንን አገር ወደዛ እንደ ትናንቱ ብለው ነው የምናገሩት። እንደ ትናንቱ የአማራ ባህል ሌሎች ኢትዮጵያንን ያጋመደ ወደዛ መመለስ አለብን የሚል ነው። በነገራችን ላይ እነዚህ ሰዎች አማራን አይወክሉም ብዬ ነው የምናገረው። ምክንያቱም እኛ እዚህ አካባቢ የመጡ ሮም አካባቢ መጥተው መሬት ይዘው ባለባት ሆነው የቆዩት ስም አለን፣ ነፍጠኞች የምንላቸው ጠመንጃ አንግተው መጥተው ኦሮሞ መሬት ላይ የሰፈሩ ሴትለርስ ብለን የምንጠራቸው ከዛ ስወርድ የመጡ ቅድመ አያቶቻቸው አባቶቻቸው አያቶቻቸው በይዞታ የእነሱን ይዞታ ለምሳሌ አዲስ አበባ ውስጥ ብናይ
የገሌ ሰፈር፣ የደጃዝ ብሩ ሰፈር፣ የራስ ተሰማ ሰፈር፣ የራስ ካሳ ሰፈር፣ የደጃሽ ውቤ ሰፈር። ሰፈር ማለት ምን ማለት ነው? ሰፈር ሰፋሪ ከሚመጣው ሴትልመንት ከሚለው የመጣ ነው። እና ይህንን ይዞታ መያዝ አለብን፣ ይዘን መቆየት አለብን ብሎ ክሌም ያደርጋሉ። ለነገሩ ተመልሰው ክሌም ሊያደርጉ ይችላሉ። ርስት ወደዛ ወደ ርስት መሬት በደርግ ጊዜ ታውጆ ይሄ መሬት የከተማም የገጠሩም ወደ ህዝብ ወይም ወደ መንግስት ሄደዋል። አሁንም የመሬት ጥያቄ በህገ መንግስቱም እንደተቀመጠው መሬት የህዝብ ነው የሚለው ያንን መልሰው ያገኛሉ አያገኙም? ያው መሬት ላይ የምናየው ነው፣ ወደፊት ልናይ የምንችል ነው። በአጠቃላይ ግን ይሄ መግለጫ አሁን የጠቃቀስኳቸው ነጥቦችን ያዘለ በውስጡ ያዘለ ብዙ ነገሮች መልእክቶች አሉት የሚል አመለካከት እናያለን። የኦሮሞ ጥያቄ በዚህ ጉዳይ ኦሮሞ ለዚህ ምን መልስ አለው የምለው ወደ ኋላ ልንመጣበት እንችላለን። ከፊሎቹ ደግሞ ምናልባት አሁን ስልጣን ላይ ያለው አካል አምባገነን ነው የሚሉት እነሱ መልስ ሊሰጡበት ይችሉ ይሆናል። እሱን ወደ ኋላ ልንመለስበት እንችላለን። ይህንን ለማለት እፈልጋለሁ። እንግዲህ በዚሁ እርሶም እንዳነሱት ኦቦ ቀጀላ እርሶም እንዳነሱት ማለት ነው በኢህአዴግ መካከል የተወሰነ የወንበር ፉክክር አለ ብለዋል። ና እንደው ቢልሱማ አንተ ልበልና ያው ወጣትም ስለሆንክ በኦዲፒ ና በአዴፓ መሀል ያለውን ፉክክር እንዴት ነው የምታየው? ኦኬ፣ መጀመሪያ አመሰግናቸዋለሁ ይህን እድል ስላገኘሁት። እኔ እንትኑ ላይ ፎከስ ቢያደርግ ነው ደስ የሚለኝ፣ መግለጫው ላይ እነሱ ፓርቲ ኢንኮንሲስታንሲ የእነሱ ጉዳይ ስለሆነ ማለት ነው። አንደኛው ይሄ መግለጫ ያወጣ ማን ነው? ይሄ መግለጫ ያወጣ የኢህአዴግ ሜምበር የሆነ አንድ ፓርቲ ነው፣ ኢህአዴግ ግንባር ውስጥ አለ ማለት ነው። ስለዚህ ይህ የማሳየው ፓርቲ ኢንተርናሉ ኢንኮንሲስታንሲ ስለሌለ ነው ማለቱ። የፓርቲው ኢንኮንሲስታንሲ ስለሰበረ ሁሉም ከፈለገ አሁን ብዙ ጊዜ መግለጫ ይወጣል። ቲፒኤልኤፍ ከፈለገ ያወጣል መግለጫ፣ ኦዲፒም እንደዛው፣ ያው አዲፓም እንደዛው፣ ከፈለገ ደግሞ ደቡብ ፓርቲም ያወጣል። ይሄ እኔ ጥያቄ አይሆንም። አሁን ምን ነው እኔ በሁለት መንገድ ነው ማይ ይሄን መግለጫ። አንደኛው ላይ ይሄን መግለጫ ያወጡ ሲቢሲቦች አዴፓዎች በመግለጫ በማውጣቱ ተራሮች እያንቀጠቀጡ ይመስላቸዋል ሊሆን ይችላል። ግን ይሄ መግለጫ ወረቀት ነው፣ አወጡ፣ ራሳቸውን ሰብስበው አወጡ። ግን ተግባር ላይ ይውላል ወይ ብሎ አልገመገሙ። ይሄ ከምን ይነሳል? የኦሮሞ ፖለቲካል አዌርነስ፣ የኦሮሞኒስ ፖለቲካል አዌርነስ፣ የቄሮ ቁርጠኝነት፣ የኦሮሞኒስ ቢአይል አለማረዳቱ ነው። እነሱ ይህናውን እነሱ አዲስ አበባ ይላሉ፣ እኛ ፊንፊኔ እንላለን። ሁሌ ሁሉም ፓርቲ ስለ ፊንፊኔ መግለጫ ያወጣል። ይህን መግለጫ ምንድን ነው? አንደኛው ተስፋ መቁረጥ ያሳያል። ፓርቲው እንዳለ ከዚህ በኋላ ሰስቴን ማድረግ አንችልም፣ የፊንፊኔ ነገር ወደ ሌላ ነገር እየሄደ ነው እያሉ ተስፋ መቁረጥ ነው። ሁለተኛ ደግሞ ፊንፊኔን የኦሮሞ እየሰሩ ነው እየሰሩ አይደለም የሚል አይደለም። የኦሮሞ ፊንፊኔ ላይ ከንቲባው ኦሮሞ ስለሆነ እነሱ ቻሌንጅ ለማድረግ ይመስላል። ግን ሁለቱም ኢህአዴግ ፓርቲ ነው። ስለዚህ ይሄ ከምን ይነሳል? የኦዴፓ ቁርጠኝነት ደካማ ስለሆነ ኦርጋናይዜሽናል ካምፓሲቲ ቱ አንሰር ዘ ኦሮሞ ኩዌሽን በጣም ደካማ ነው ኦዴፒ ውስጥ። ይሄን እያዩ እነሱ ከመሬት ተነስቶ መግለጫ ወጣሉ። እነሱ መግለጫ ደግሞ መሬትን የማንቀጠቀጥ ይመስላችኋል፣ ግን አይደለም። ይሄ ወረቀት ነው፣ ተግባር ላይ ሲውል ነው ነገሩ። ስለዚህ ማንም ነገር ማንም ሰው ዲሞክራሲ እስከሆነ ድረስ የፈለገን መግለጫ ሊያወጣ ይችላል። ሁለተኛ ደግሞ ለምሳሌ እኔ አይን አለኝ፣ የእኔ አይን የኔ ነው። አንድ ሰው ና አንተ አይን አንተ አይደለምና
ተከራክረን ያን ቴማውን ፕሩቭ እናረጋለን ካለ እኔ እሺ ብዬ ቁጭ ካልኩ እኔ ተሸነፍኩ ማለት ነው። ስለዚህ እንዲ እንትን ውስጥ የፈለገ መግለጫ ቢወጣም ባይወጣም እኛ እነሱን የሰሩን አጀንዳ ሳይሆን የራሳችን አጀንዳ ፊንፊኔ ላይ ያለን አጀንዳ ማስራት አለብን ብዬ ነው ማስበው። አመሰግናለሁ ቢልሱማ። እንደው ወደ ኦቦ ሙላቱ ልምጣና የኦሮሞ ህዝብ በፊንፊኔ ላይ የሚጠቀው የባለቤትነት ጥያቄን ከመመለስ አንጻር ኦዲፒ የሚጠበቅበትን ኃላፊነት እየተወጣ ነው ብለው ያስባሉ? እየተወጣ አይደለም ባጭሩ። ለዛ ቁምናም አይደለም የተፈጠረው። የኢሃዲግን አላማ ለማስፈጸም እንጂ የኦሮሞን ህዝብ ፍላጎት ምኞት ለማስፈጸም የተቋቋመ ድርጅት አይደለም። ኢሃዲግ እንደምታውቁት ከአፈጣጠሩ ጀምሮ እስካሁን ድረስ በኦሮሞ ህዝብ ላይ ያደረሰው በደል ይሄ ነው ተብሎ የሚቆጠር አይደለም። እንኳን ለኦሮሞ ህዝብ ልማት፣ ነጻነት፣ መብት፣ ዲሞክራሲ ይታገላል የሚል ግምት የለንም። ችግር ያለብን ከኦዲፕ ነው እስካሁን ድረስ። አሁንም የሚያወጡት መግለጫ በሙሉ በየቦታው ስታዩት ኢህአዴግ አባላት ራሳቸው ተንሰራርቶ እንደገና ህዝብ ይነጣሉ፣ ለሚመጣው ምርጫ ራሳቸውን አዘጋጅቶ መጥቶ ፍጥ ለማለት ነው። አሁን እንደምታዩት ኦሮሞ እንግዲህ በዚህ ላይ ልንከራከር እንችላለን። ቀደም ሲል በመቶ 50 አመት ጊዜ ውስጥ ያላየውን ፍዳ ያየ ነው። በአሁኑ ጊዜ ማአት ህዝብ አዋጅ ሳይታወጅበት በኮማንድ ፖስት የሚታሰር የሚገደል ከፍተኛ ሰቆቃ የሚደርስበት ኦዲፒ እያደረገ ነው፣ በኦሮሞ ህዝብ ላይ እየፈጸመ ነው ያለው። አሁንም እየተካሄደ ያለው ያንን ዘሎ አልፎ የኦሮሞን ህዝብ ለማታለል በየቦታው የሚደረጉ ነገሮች፣ ቅጥፈቶች፣ በጠቅላላ እነዚህ በሙሉ ህዝብን ፍዳ ያሳዩ በየቦታው ያሉ ከላይ ሲታዩት ለውጡ የተደረገው ለኢህአዴግ ካልሆነ በስተቀር ለህዝባችን አንድን ያመጣው ፋይዳ የለም። የኦሮሞ ህዝብ ለውጡ ሊሆን የሚችለው አንድነቱን ጠብቆ ከሄደ፣ አንድነቱን ካረጋገጠ የትም ቦታ የሚደርስ ህዝብ ነው። እምነት አለኝ እኔ በዚህ ላይ። ይህን ሁሉ ሊያደርግ የቻለውም ባለፈው አመትም ውጭ ያሉም እንዲገቡ የተደረገው ወደ 10,000 የሚደርስ የኦሮሞ ደም ፈሶ ነው። እንዲሁ አይደለም። እኔ እምባ ነው የሚመጣብኝ በስርዓት ውስጥ ስለነበርኩ ያኔ ሲታሰሩም ስላየው ሲገደሉም ሁሉ ነገሮችን ሁሉ ስለነበርንበት ስርዓቱ ምን ያህል ጠልቆ በህዝባችን መካከል እንደገባ ከዛ አሁን ይሄን ለውጥ ያመጣው የኦሮሞ ወጣት እንደገና ተመልሶ ወዳልነበር መለወጡና የለውጡ ባለቤት ነን ብሎ መነሳትና ማቅራራቱ እኔ በጣም ያሳዝነኛል። ህዝባችን በዚህ ላይ እኔ ነክቶ በተሻለ መጠን ይሄ አሁን ህዝብን የሚያታሉትን ነቃ ብሎ በንቃት ቢጠብቅ ይሻላል የሚል ግምት ነው ያለኝ። አመሰግናለሁ አቶ ሙላቱ። እንደው ወደ ኦቦ ሊበል ልመለስ እና የህዝቡን ጥያቄ ከመመለስ አንጻር የሚታየው ዝምታ ወዴት ያመራል ብለው ይገምታሉ? በመጀመሪያ ደረጃ የኦሮሞ ህዝብ ጥያቄ ምንድን ነው ነው? የኦሮሞ ህዝብ ዛሬ የሚያየው ምንድን ነው? 3፣ 4፣ 5 የሚሆኑ የኦሮሞ ልጆች ስልጣን ላይ በመውጣታቸው የኦሮሞ ህዝብ ትግል ከግብ የደረሰ ይመስላችኋል። በቲን ሪያሊቲ የኦሮሞ ህዝብ ትግል ግቡን መታ የምንለው ጥቂት የኦሮሞ ልጆች ስልጣን ላይ መሆናቸው አይደለም። የኦሮሞ ህዝብ የራሱ አገር ባለቤት፣ የራሱ ሀብት አዛዥና ናዛዥ፣ በአገሩ ላይ በፍትህ ከራሱ ባህል የመነጨ ፍትህ፣ ከራሱ ባህል የመነጨ ዲሞክራሲ፣ ከራሱ ባህል የመነጨ ከሌሎች ጋር የመቻቻል ሀገ ስልጣንን ኤክሰርሳይዝ ማድረግ ሲችሉ ያንን አቺቭ አላደረግንም። ስለዚህ ዛሬ ኦዲፒ ዝም ብሏል፣ ኦዲፒ ልል ነው የምንለው ነገር ብቻውን በቂ አይደለም። የኦሮሞ ህዝብስ ኮንሽስሊ
የሚመጣበትን አደጋ ከጥቃቅን ጥቅሞች አልፎ ከጥቃቅን ኮስሞቲክ ለውጦች አልፎ የኔ ይሄ ነው ይሄ ካልሆነ ይሄ አይሆንም የሚላቋም የሚያስይዘው የፖለቲካ ዕውቀቱን አዳብሯል ወይ ብለን በሚልበት ጊዜ ገና ጥሬ ይመስለኛል። ትላንት ልጆቹ አልቆ ያመጡት ለውጥ ዛሬ ደግሞ የዛ ለውጥ ተጠቃሚ መሆን ካልቻለ ዛሬ በዚህ በልጆቹ ደም በመጣው ለውጥ ኢኮኖሚክ እድገቱን ማፋጠን ካልቻለ በክልሉ ፍትሃዊ አስተዳደር እንዲኖር ማድረግ ካልቻለ ትልቅ ችግር ነው የሚገጥመን። እኔ አሁንም የማየው የኦሮሞ ህዝብ ትላንት ኦሮሞ ፕሮቴስት ብሎ ወጣቶቹ ልጆቹ እንደረገፉ ሁሉ ዛሬም ያንን ትጥቅ መፍታት የለበትም። ይህንን ትራንስፎርሜሽን ሰክሰስፉል ለማድረግ ከግብ ለማድረስ በቢሮ ውስጥ የተቀመጡ ጥቂት የኦሮሞ ልጆች ብቻ የሚያመጡለት በብር ሳህል የሚያመጡለት አይደለም፣ በራሱ ትግል የሚያመጣው ነው። ቲፒኤልኤፍን የጣለው በራሱ ትግል ነው። ነገ የሚፈልጎንም ደግሞ ማምጣት የሚችለው በራሱ ትግል ነው እንጂ ይሄ ፓርቲ ተሸክሞ ይህንን ነገር ይዞልኝ ይመጣል ብሎ መጠበቅ አለበትም። ማንኛውም ኦሮሞ ህዝብ ለማግኘት የሚፈልገው ነገር ፓርቲውን የሚያስገድድ መሆን መቻል አለበት። የኦሮሞ ህዝብ ጥቅም ካልተጠበቀ ኦዲፓን አስገድዶ ይሄን ካላደረጋችሁ ጉድባይ ማለት መቻል አለበት። ይሄ አባዊ ያንን ኦሮሞ ህዝብ የሚፈልገውን ነገር ማድረግ ካልቻለ ጉድባይ ማለት መቻል አለበት። ሌላውንም ፓርቲ ሁሉንም እኔ መጣሁበትንም እሳቸው መጡበትንም ፓርቲ ሁሉ የኦሮሞን ኢንትረስት ኦፕንሊ ክሊርሊ በማያሻማ ሁኔታ ማራመድ እስካልተቻለ ድረስ ህዝብን በመወከል ስም መቀመጥ ልንኖር አይገባም። ስለዚህ ትግሉን ማጎልበት የህዝቡ ፋንታ ነው። ይሄ ሀገር የኦሮሞ ቄሮች አገር ነው። ነገ ባለቤት የሚሆኑ ነው። እኛ ካለሱ በስተቀር ሌሎቻችን እኮ ወደ ኤክስፓየር ወደ ማድረጉ ወደ እንቅልፍ እየተጓዝን ነው። ስለዚህ የአገሪቱ ባለቤቶች አሁንም ትጥቃቸው መፍታት የለባቸውም እና ዝም ብሎ ኦዲፒ ብቻ ማለት አንችልም። ህዝቡስ ታሪክ የሚሰራው እኮ ህዝቡ ነው እንጂ ፓርቲው አይደለም። ስለዚህ በዛ አይነት መልክ ብናየው የተሻለ ይመስለኛል። ለፓርቲው ብቻ መቶ ሳይሆን ህዝቡም ራሱ ትጥቁን መፍታት የለበትም። ይሄ በተጠንቀቅ ቆሞ ይህንን ለውጥ አግዞ ጥቅሙን ማስከበር አለበት ባይ ነኝ እኔ። እንደው የቦሊበንን ጥያቄ ወደርሶ ላዞርና ይሄ ያልተመለሱ የህዝብ ጥያቄዎች ወዴት ያመራሉ ብለው ያስባሉ? የኦሮሞን ህዝብ ችግር አንድ ድርጅት ብቻውን ይፈታል ብዬ አልገምትም። በአጠቃላይ የዚህን ሀገር ችግር አንድ ወይም ሁለት ድርጅቶች ብቻ ለብቻቸው ሊፈቱት ይችላሉ የሚል እምነት የለንም። ኦዲፒ እንግዲህ ያው እንደ መንግስት እየተቆጠረ ነው። ሆኖም ግን ኦዲፒ ለብቻው ቆሞ መንግስት ሆኖ የኦሮሞን ህዝብ ወክሎ ለብቻው ቆሞ የኦሮሞን ህዝብ ጉዳይ የሚወስንበት ሁኔታ ላይ አይደለም ያለው። ከሌሎች ድርጅቶች ጋር ተጣምሮ ነው ያለው። አንድ ኢንተረስት አላቸው ወይም የሚያገናኛቸው አላቸው የሚለያዩበት ሊኖር ይችላል። ዊ ዶንት ኖው። ስለዚህ ኦዲፒ ሊመልስ ይችላል የሚል መልስ የለኝም። ለመልስ አይችልም። የኦሮሞ ህዝብ ጥያቄ መልስ ማጣቱ ወዴት ሊያመራ ይችላል የሚለው ያው የኦሮሞ ህዝብ ጥያቄ በትግል ነው የሚፈታው። ትግል ነው። ቀደም ሲልም የኦሮሞ ህዝብ ትግል የጀመረው መብቶቹ ስላልተከበሩለት፣ የአገር ባለቤትነት፣ የራስን እድል በራስ የመወሰን ጥያቄዎችን አንስቶ ስታገልለት የቆየ ነው። ያ ግቡን አልደረሰም። ግቡ እስኪደርስ ድረስ ትግሉ ይቀጥላል ማለት ነው። ትግሉ በምን መልክ ይቀጥላል? በተለያዩ የትግል ስልቶች ሊቀጥል ይችላል። ዋናው ግን የኦሮሞ ህዝብ ጥያቄ ምላሽ የሚያገኘው ከማንም አይደለም፣ ከማንም የሚቀበለው ስጦታ አይደለም፣ ራሱ ነው
ራሱ ህዝቡ ራሱ ታግሎ በእጁ ያስገባል። ለዚህም ደግሞ መታገል ያስፈልጋል የሚል ነው የኔ መልስ። እንደ ወደ ቢሉስማ ለመለስና የኦሮሞ ህዝብ ለረጅም አመታት ሲጠይቃቸው የነበሩ ጥያቄዎች እንዳሉ ሁላችንም የምናቀው ነው። ከዛ ውስጥ እንግዲህ የቋንቋ ጥያቄ አለ፣ የፊንፊኔ ጉዳይ አለ፣ ብዙ ነው ጥያቄው እና ይህንን ጥያቄ ለመመለስ ምን መደረግ አለበት? ምንድነው መደረግ ያለበት? የእናንተንም አያይዘክ በዛው የኦሮሞ ጥያቄ ብዙ ኦሮሞ ጥያቄ አለ። እሱ ኦፒዲዮ ብቻ ይመልሳል ምን ይብለት ይለም ግን እነሱ ካፓሲቲ ከተፈቀደ ለምን አይመልሱም ነው? ለምን ጊዜ ይጠብቃሉ ነው? አንደኛው ፍላጎቱ አለመኖር ነው። ሁለተኛው ደግሞ ኦርጋናይዜሽናል ካፓሲቲ የኦዲፒ ኦርጋናይዜሽናል ካፓሲቲ ለሱ ፊት አርግም ነው እኔ እንደማስበው ማለት ነው። ስለዚህ መቼም ጊዜ ይሁን የኦሮሞ ጥያቄ ወደ ፓርቲ ክላስፋይ ማድረግ ጥሩ አይደለም። ኦሮሞ በራሱ ምን ጠይቄ ነው ምን ላይ ደርሻለሁ ወዴት እየሄድኩ ነው ብሎ ክሊር ዲስቲኔሽን መኖር አለበት። ፖለቲካም ይሁን ሁሉም እስባዊም ኢኮኖሚም ሁሉም ቢሆን ማለት ነው። አሁን ለምሳሌ አዲስ አበባ ከንቲባ የኛ ነው ብለን ደረታችን ነፍተን እስከምንቀመጥ አዲስ አበባ ውስጥ ምን ማስራት አለብን ብለን ማሰብ ነው ሁላችንም እንደ ፓርቲ ማለት ነው። ስለዚህ የኦሮሞ ጥያቄ ወደ ፓርቲ ሳይሆን ለኦሮሞ መተው ነው ምሻል። አሁን እንመሰረታለን እብልን የተነሳው ስርዓት ኮምፕሊትሊ ከ150 አመት ጀምሮ እስካሁን ድረስ የምንሰራው ለየት ያለ ፌደራላዊ ነው። ፌደራል ማለት ደግሞ እያንዳንዱ ብሔር ብሔረሰቦች በአንድነት መጥቶ በስምምነት የሚያቋቁሙት መንግስት ነው። አንዱ የበላይ አንዱ በታች የሌለበት ኦሮሞ በክልሉ ራሱን በራሱ የሚያስተዳድር ራሱ በመረጠው አካል የሚተዳደር ነው። ይህንን እስከ ዛሬ አላየንም። በየቀበሌው ትኖራላችሁ፣ የመረጣችሁት ሰው ነው የሚያስተዳድራችሁ። ኦሮሞ የሚፈልገው እሱን አይደለም። ኦሮሞ ራሱ ቁጭ ብሎ መርጦ ባስቀመጠው ላይ ሊዳኝ ይፈልጋል። ችግሩንም ደስታውንም ሁሉንም ሊካፈል የሚችለው መርጦ ያስቀመጠው አካል ነው። ስለዚህ በሌላ አካል ተመርጦ የተቀመጠለት ስለ ራሱ ችግር ማቅ በራሱ ላይ ፍጥጥ ያለውን አሁን አውርዶ ለመጣልና በራሱ ራሱን በራሱ ለመተዳደር ነው። ቀደም ሲልም ከዚህ ለመውጣት ነው ኦሮሞ የሚታገለው። አንዱ ራሱን በራሱ ለማስተዳደር ነው። ሁለተኛ በቋንቋው ለመጠቀም ነው እስከ ፌደራላዊ ድረስ። ይሄ እስካሁን ድረስ በሽልሽል ምክንያት ስራ በተግባር ሳንተረጉሞ ቆይተናል። ልጆቻችን በ25 ዓመት ጊዜ ውስጥ የተማሩት አሁን በቋንቋው በኦሮምኛ የተማሩት ልጆቻችን ፌደራል ውስጥ ገብቶ መስራት የማይችሉበት ሁኔታ ላይ ነው ያለን። ከፍተኛ ትግል ነው ያለን። ስራ አጥነት የበዛበት ነው። ኑሮ ውድነት የገዘፈበት ነው። በዛው ይሄንን ሁሉ ትግል ሲካሄድ ቅድም ነግራችኋለሁ ከ10000 በላይ የሚሆን ነው ያለቀብን። ይሄንን ወያኔ ብቻ አይደለም የገደለው፣ ኢህአዴግ ውስጥ ያሉ እዛ ውስጥ የነበሩ ገሏል። ለፍርድ ይቅረብልኝ ገዳዎች ይቅረብ ይያለ ነው። በኦሮሞ ደንብ አንዱ አንዱን ከገደለ ጉማ ይከፈላል። ካለ ጉማ እርቅ የለም ወይም ካሳ ነው የሚባለው። ይሄ ይጠይቃል። እናት የሞተበት ልጅ የሞተበት ከ12 ዓመት እስከ 85 ዓመት እድሜ ያላቸው ሰዎች ናቸው ያለቁት። ይህንን ቁስል ይዘን ነው እኮ የተቀመጥ ነው። የኦሮሞ ህዝብ ይህንን ይዞ ነው። ስለዚህ ለዚህ ካሳ ወይም ጉማ ሊከፈለው ይገባል ለኦሮሞ ህዝብ። ይህን አላገኝም። የፊንፊኔ ጉዳይ ፊንፊኔ የኦሮሚያ እምብርት ናት ብለናል። ኦሮሚያ ማዕከል ነው ጂኦግራፊካሊንም በታሪክም የኦሮሞ ናት ነው። አንዳንድ ጊዜ ኦዲፓዎች ሲያሰኛቸውና የህዝብ ድጋፍ ሲፈልጉ ስለ ፊንፊኔ ያነሳሉ። እኛ እኮ ችግራችን እዚህ ነው፣ በሌላው ላይ ጣት ከመቀሰር እነሱ ከጎናችን አሉ። ነገር ግን ይሄ ለውጥ መጥቷል እና ገበናችንን ወደ ውጭ ከማሳየት በአንድነት መጥተን አንድ ላይ እንሁንና አብረን እቺን አገር እንገንባ እያልን ነው። ሌላው ኦሮሞ ፍትሐዊ የሆነ ኢኮኖሚ እንፈልገው በራሱ
በአከባቢው በክልሉ ራሱን በራሱ ለማስተዳደር በራሱ በኢኮኖሚ ለመጠቀም ነው። ፌደራላዊ ነውና ሌላው ደግሞ ኦሮሞ ካላገባብ ከየቦታው ተፈናቅሏል። ይሄንን ያፈናቀሉት ሌላ ሳይሆን ያድግ ነው። ለዚህ ለተፈናቀለው ህዝብ ካሳ መከፈል አለበት። አንድ ኢትዮጵያዊ ሌላን ኢትዮጵያዊ ማፈናቀል አይችልም። ህገ መንግስቱም መከበር ነበረበት። የሚያከብረውም የሚያስከብረውም በኦሮሞ በኩል የተቀመጠ ያድግ ውስጥ ያለው አዴፓ ነው። ይሄ አልተደረገም። ህዝባችን 1 ሚሊዮን የሚደርስ ከኢትዮሶማሊያ የተፈናቀሉ ዝም ብሎ ገላጣ ቦታ ተቀምጧል። ብዙ ደባ ደርሷል። ይሄ ብቻ አይደለም። ታች ወረድ ብሎ ጉጂና ጌዶ ግጭት በተፈጠረበት ጊዜ ህዝባችን ተፈናቅሏል። ይሄ በዚህ ብቻ ማለበቃ ወረድ ብሎ ወለጋ በእድሜ ልኩ ይሄ እህል ተሰፍሮለት ማቅ ህዝብ ዛሬ ሜዳ ላይ ተበትኖ ያንን ፍዳ አይቶ ወደ 200 ሺህ ቤተሰብ ተፈናቅሏል። ትልቅ ደባ ደርሷል። በዛ ብቻ አላበቃም። አዴፓና አዴፓ በፈጠሩት ኦኔግ ሄዶ እዛ ግጭት ፈጥሯል ተብሎ በትርክት ፈጠራ ከሚሴ ላይ ያሉ ወገኖቻችን ተጠቅቷል። ይሄ ሁሉ ሸርና ደባ የሚሰራው በኢህአዴግ ነው። ኢህአዴግ ዛሬ እንዴት ነው ገመናው ሲባል ውልግልቁ የወጣ እዛም እዚህም እንትን ያደረገ ነው። ስለዚህ እኔ ይሄ ሊፈታ የሚችለው ኦፒዶ ይፈታልናል ወይም አዴፓ ይፈታልናል ብለን አይደለም። ኦሮሞ ለምዷል። ሰላማዊ ትግልን በየቦታው አድርጓል። በሰከነ ሁኔታ ቀስ ብሎ ካሁን በፊት ያደረጋቸውን የሰላማዊ ትግል ስልት ተጠቅሞ በተቻለ መጠን ተባብሮ መሄድ አለበት። በሌላ በኩል ደግሞ ኦሮሞን እንወክላለን፣ ስለ ኦሮሞን እናገራለን የምንለው ክኒኑን ለውጠን በተቻለ መጠን አዴፓ ጎን ቆሞ ዛሬ የእኛ ልጆች እዚህ ደርሰዋል፣ ኦሮሞ የተፈለገውን ቦታ ደርሰዋል ብሎ ህዝብን ለመስበክ የሚሞክሩ አኬራውን ሁሉ የጣሉ እዚህ የደረሱ ሰዎች ዛሬ ያልሆነ ታሪክ ለኦሮሞ ህዝብ ለመንገር የሚሞክሩ አሉ። አይደለም። እንተባበር፣ በአንድነት እንሁን። የኢትዮጵያ አንድነት የሚጸርቆ የሚጸናው ሊሄድ የሚችለው ኦሮሞ አንድ ሲሆን ነው። ከዚህ ውጪ ሊሆን የሚችለው ነገር የለም። ሌላውን እገዛለሁ፣ ሌላውን አስተባብሬ ከዚህ ጋር አድርጌ እገዛለሁ አይነት ይሄ ትርክት ነው፣ ታሪክ ነው። ስርዓቱም አይፈቅድልንም። ሌሎችን እንገዛለን ብለን አሁን በህዝባችን መካከል የምናደርጋቸው በተቻለ መጠን ፌዴራሊዝም መሬት ይዞ እውነተኛ ፌዴራሊዝም ሆኖ ህዝባችን የክልሉ ባለቤት ሲሆን ነው። ይህን ለማድረግ ደግሞ አንድነታችን ይፈለጋል። አሁን በየቦታው ዞሮ ታሪክ የሚያወሩልን ሳይሆን በተቻለ መጠን ገዳ ስርዓትን እንደገና በተቻለ መጠን ከሌላ የሚወረወርብንን ጦር ለመመከት የምንችለው አንድ ስንሆን ስለሆነ አዴፓ የሚያደርጋቸው ኦዴፓ የሚያደርጋቸውን ነገሮች ሁሉ ያንን እየተከተል መሆን የለበትን እኛ መተባበር አለብን ለማለት ነው። አመሰግናለሁ።